እውድን በይቤስ እንደቀጠለ ነው። በቀጣይ የግጥም ሰዓታችን ላይ ደርሰናል። ዛሬ ደስ የሚል ቀን ነው አይደል? የአባይ ግድብ የመጀመሪያው ዓመት ሙሌት ተደርጓልና ትኩረታችን አባይ ላይ አድርገናል። ግጥሙም ስለ አባይ ነው። አዎ፣ የግጥሙም ርዕስ የሁለት ዓለም ድል በሚል የፌዴራል ጥበብ ስራዎች ምክትል ዳይሬክቶሬት የሆነው ገጣሚ ደረጀ በላቸው ግጥሙን ያቀርብናል። በሳክስፎን የታጀበ ነው። በአባይ ጉዳይ ነው። በጣም ደስ የሚል ይመስለኛል። አዎ፣ ደስ የሚል ቀን ላይ ነው ያለውን እውነት ለመናገር በጣም ታሪካዊ አጋጣሚ ነው። ሁላችንም ባለን አቅም በቻልነው ሁሉ አባይን ማገዝ ግድ ይለናል እና እኛ እንጀምራለን። 8100 ላይ እኛ ኤ ብለን እንልካለን። እናንተን በየበታችሁ ለአባይ የምትችሉትን ሁሉ አድርጉ። የአንድ ሰው አስተዋጽኦ ዋጋ አላት። የሁላችንም አስተዋጽኦ ተደምሮ ነው አይደለ አባይን እንድንገድብ ያደረገን። በቀጣይም ደግሞ ሌሎች ስራዎች እንድንገድብ እንልካለን። ሁላችሁም በቤታችሁ ላኩ። ዓለም ያስደመመ የጀግንነት ትንታግ ያ የአፍሪካ ተምሳሌት የነፃነት ፍልሚያ የአንድነታችን ከፍታ ማሳያ ያ ለመሥዋዕትነት እያሽቀዳደመ ኢትዮጵያውያንን ከአጥናፍ እስከ አጥናፍ ቦኔ ያተመመ ያ የጥቁር ሕዝቦች ድል የተቀኘንለት አልፋና ኦሜጋ የምንኮራበት ጋራና ኮረብታው ወንዙ ሸንተረሩ ሸለቆና ዋሻው ጫካውና ዱሩ ከአርበኞች አብረው ታሪክ የሰሩበት በኢትዮጵያዊነት ህብር የደመቀ የአንድነታችንን ምስጢር የሰነቀ ያ የታሪክ አውራ ዛሬ በኔነቴ ያደረገኝ ገድል ፍጹም እንድኮራ ትዝ አለኝ አድዋ ትዝ አለኝ ያ ስፍራ ያሎ በላተ ያኔ አባቶቻችን ደሜ ተበርዞ ንጹህ ማንነቴ እኔነቴ ጠፍቶ ኢትዮጵያዊነቴ በገዛ ሀገሬ አንገቴን ሰብሬ አቀልቅሬ አልኖርም በዳር ድንበሬና በነፃነት ክብሬ አልደራደርም በማለት ተነስተው የማንንም ሳይሆን የሚዬ ኢትዮጵያን ድምፀ ልሳን ሰምተው ዘር ሃይማኖት ጾታ ብሔር ሳይለያቸው ወረ ይሉ ከተው እስከ አፍንጫው ድረስ የታጠቀን ጠላት በጦር በጎራዴ አንገቱን በመቅላት ዓለም ያስደመመ የጀግንነት ገድል የጥቁር ሕዝቦች ኩራት አንጸባራቂ ድል እንዳስመዘገቡት አበውና እመው ልክ እንደቀደሙት ዛሬ በአባይ ጉዳይ ቁጭት ተጭሮብን የእኒያ የጀግኖቹ ወኔ ተጋብቶብን ከአራቱም ማዘናት ሆ ብለን ተነስተን ከድህነት ጋር ደሞ ልንፋለም ወደ ጉባ ዘምተን በህዳሴው ግድብ ስናኖር አሻራ ትዝ አለኝ አድዋ ትዝ አለኝ ያ ስፍራ ያሎ በላተ ዛሬም በእኛ ዘመን የጀግኖቹ ወኔ ዳግም አገር ሽቶ የአዲሱ ትውልድ ደም ስር ተሰራጭቶ የኢትዮጵያን ጥሪ ዳር እስከ ዳር ሰምቶ በይቻላል መንፈስ ሁሉም ተነሳስቶ ድህነት ለሚሉት የዚህ ዘመን ጠላት እጅ አልሰጥም ብሎ በጭራሽ ለጥቃት ዳግማዊ ዘማቹ የአገሬ ሰው ሁሉ የልማት አርበኛው አንድ ሆኖ ቃሉ ሴት ወንዱ አዛውንቱ ትኩስ ኃይሉ ወጣት ከብልጽግናችን ማማ ላይ ለመውጣት ገንዘቡን ዕውቀቱን ሐሳቡን ጉልበቱን በአንድ አስተባብሮ ለሰላም ዘምሮ ለልማት ፎክሮ ወደ ጉባ ሲዘምት ግድቡን ሊሠራ ትዝ አለኝ አድዋ ትዝ አለኝ ያ ስፍራ ያሎ በላተ
እናም ያ ታላቅ ድል አሸናፊነቱ የዘመን ድንቃድንቅ የሀገር ኩራቱ በኢትዮጵያውያን ልብ ውስጥ የሰረጸ በአንድነት ቅኝት ህብር የታነጸ በይቻላል መንፈስ ትውልድ የቀረጸ እንደነበር ሁሉ ገርማል ገርማል ይደንቃል ለካ አንዳንዴ ታሪክ ራሱን ይደግማል ያንንም ባደዋው የክተት ዘመቻ ባብሮነት ተነስተን ሳንኖር ለየብቻ ዘመናዊ ትጥቆች እንደሌለን አውቆ ንቆን አና ንቆን የመጣውን ጠላት በአለም ላይ አዋርደን አንገት በማስደፋት ድል እንደነሳ ነው ብለን በመነሳት አንድነት ኃይል ነው እኛው ለኛው ሆነን ልክ እንደጀመርነው ታላቁን የኢትዮጵያ ህዳሴ ግድብ ስናገባደደው ዛሬም እንደ ትላንት ታሪክ ስንሰራ ትዛለኛ ደዋ ትዛለኛ ስፍራ አዎ የኢትዮጵያዊነት ልዩ መለያችን አይበገሬነት ሆነና ልምዳችን እኛ ፍተኞቹ አበውና እመው በሞታቸው ሰላም ነጻነት ሸልመው የሰጡንን እርስት ሰላማዊ ታገር እኛም ለመሰዋት ከቶ እንዳትደፈር ይሄውና ዛሬ ምንም እንኳን ዘመን ቢከሰክስ ቢነጉት ዘር ቋንቋ ሳይለየን እምነትና ነገድ ዛሬም ባባይ ጉዳይ ቁጭ ተጭሮብን የአያቶቻችን እልህ ተጋብቶብን ሆ ብለን ተነስተን አዎ በተራችን ለትውልድ የሚተርፍ አንገት ያስደፋን ድህነት የሚቀርፍ ስራ ስንሰራ በህዳሴው ግድብ ስናኖር አሻራ ትዛለኛ ደዋ ትዛለኛ ስፍራ ያሎ በላተ ማንነታችንን ምናልባት ይረሱ ካሉም ወዲያ ማዶ ዛሬ ላይ ያስታውሱ ሲነኩን አንወድም ጭንፈት ሞታችን ነው በፍቅር ለመጣ ጎረቤት ወዳርነን በራችን ክፍት ነው ድሮም ሆነ ዛሬ አብሮ መብላትንም እናውቅበታለን ድሮም ሆነ ዛሬ ስስትን መቻውቀን ተጫረሱ ሲሉን ጭራሽ የምንበዛ ተለያዩ ሲሉን ይበልጥ አንድ ሆነን የምንተሳሰብ በአብሮነት ታዛ እኛ ኢትዮጵያውያን መቼም የዋዛ እናም አሳንሰው ቢያውን ማንንም ምንም ቢለን ታግሎ መጣልና ጀምሮ መጨረስ እናውቅበታለን አዎ ከድህነት ጋራ የጀመርነው ውጊያ ካልተቋጨ በቀር እስከ ጠብታ ደም ከልማት ዘመቻው አንዳችንም ላንቀር በአብሮነታችን የኩልነት አርማ በነጻነት ቀንዲል በሰንደቅ ዓላማ ስለተማማልን ወደፊት ነው እንጂ ወደኋላ አንልም በአገራችንና በህዳሴው ግድብ አንደራደርም ጃሎ በላተ